تاردهالنا بدمهم لإغزيابهير كنغدو هلو كقوانقوام هلو كوغنم هلو كهزبم هلو سووچن واشته لاملاكاچن منغستنا كاهنات يهونو زند أدركاچو تمسكن غباطا ويم دينك ميلون عيان غباطا من مالتنو غباطا كاهنا يغلغلين مالت غباطا زماري اي زمرلين غباطا صلاي اي صلي غباطا سباكي اي سبك غباطا استماري اندا استمر غباطا بيتينيو ماغلغلوت غباطا يهونا سو يا ملاكون انجرا اياقرب بصلوت اياقرب بمزمور اياقرب بتمرت اياقرب بيتينيوم نغر اندا اياقرب قچ بلو ببيت كريستيان يا املاكون انجرا يقدسوننا يقدس قدسانون انجرا كن قچ بلو يبلا يمغب اقم اندي اگين اندي برتا اندي تنكر كغوباطانت اندي قنا كانكاسانت اندي صنا قچ بلو يبلا نو غوباطا كاهن من عينت نو غوباطا كاهن غوباطا چغرو من مايت نو يغوباطا غوباطا له وگبو يو بوگب ممكنات بند يارغو سوچ الله طام نق من مالت يچغراچوال قنا مالت يچغراچوال يغوباطا ويم وگبو يتسبره سو تلقو چغرو سماين مايت يكبدوال يلاينياون مايت يكبدوال يروقون مايت يكبدوال كله ميايو ويم لمايت ميقلو يتنياو نو የታችኛው ነው የመሬት መሬቱን ሲጸልይ ስለመሬቱ ነው ሲሰብክ ስለምድሩ ነው ሲተነብይ ስለምድሩ ነው አመቱን ሙሉ ወሬው የምድሩ ነው ፖስት ሲያደርግ ራሱን ከምድሩ ነገር አይኛ ሰክሪን ምስኪኖሽ ነን እኮ ብርቃችን እኮ አንዳንድ አይሮፕላን አጠገፈቱ ተነስተው ይለቀ አገልጋዩ ነው ديش فيم نو يسوس اي غوباطانا اندي مالك بلين مستونا بلين مستونا سيلفي تنسال مالك اغلغاي منام بلي ودا فيسبوك لا منتينو منتينو بركنو اي ياند سمون دو موستايل انت نبرك كلهم سو استي انغدي ملكتم كاستر على موبايل على كفته تيك توك هنا من هندونه تكفتنا ملكتن تستنالف ماكينه وسط نو بقى كلهم سو ماكينه وسط ماكينه وچوان اياسايون موچوان من عينت اندونه يسلمناك وسطو نو مريزو نو نا وغنوت يدناناچو بغيتا اسم سلام لاچوحالو نا اهون لنا حالو بماركوس وانجيل بلوقاس وانجيل لاي منا كلهم مال طبقاچو سويچ كله ماكينه وسطو نو ملغاك جمر من يحل دا داندونه من يحل ድሮች እንደነበረን ምን ያህል መኪና ብርቁ እንደሆነ ምን ያህል ማለት እሺ አሜሪካ ምናምን ያሉት ቢዚ ስለሆኑ ይሆናል ቢዚ ስለሆኑ ድንገት ስራ እየገባ ይሆናል ያን ቃልም ያካፍለን ቃልም ያካፍለን እዛም ቢሆን ውሸታቸው ነው አላቸው ጊዜ ግን እሺ ያካፍል የኢትዮጵያው ወንድማችን ምንድነው ምንድን ነው ፋሽን ነው አንዲ ሰሞን አሁን እንትን እየቀለለ መጣ ሁሉም መኪና ውስጥ ሆኖ ነው ጠነሰል ደናናቸው ግን ምናምን እንደዚህ የተባረካቸው እግዚአብሔር ሰዎች መኪና ውስጥ መሪ ይዝ ምናምን ምንድን ነው አይሮፕላን አጠገብ እንዴትም ብለ ተነስተ ፎቶ መልቀቅ ምንድን ነው ምንድን ነው ለኛ ቆኖ ብርቅ መኪና ቆለኛ ነው ብርቅ አቤት ጎባጣነት በየስንት መልኩ ይገለጣል መሰለ ሁሉ ብርቁ ና ጎባጣነት እሱ ነው ሳይሰሩ ለመክበር ትንቢት መፈልግ እና ለማይሰራ ሰው ትንቢት መናገር ተሰራለ ተይዳለ 3 ሚሊዮን ብር ስንት ብር ይሻላል ይላሉ አንዳንዱ ነብይ ደግሞ ስንት ነው የምትፈልጊው ስንት ይሁንልሽ እኔማ በቃ እንደው 20 ሚሊዮን ይሁን ሰጣውሽ አሜን እንዴት አንተ ራስህ ሰው ይጠራው 20 ሚሊዮን ለመብላት አይደል ከሰው እንዴት ተሰጣታለ ለሰበሰብከው ነውና መጪውም ጎባጣ ተናጋሪውም ጎባጣ ከሆኑ አስፈሪ ነው የጎባጦች ማህበር የሚባለው ይሄ እ የጎባጦች ማህበር እንለዋል ይሄው መጽሐፉ ነው የሚለው ጎባጣ የሆነ ካህን ያምላኩን እንጀራ አያቀርብ
هيدنا ين كدوس مسعف بعد بسكيدان موتا تشوال كموتا تشو دغمو هيوتا تشو بلاي ياللبتن بلاي ياللون اشو بلاي ياللون اسبونجي بتاتش ياللون ايدلم ጌታችንም ነግሮን ነበር አስቀድማችሁ ይላኛውን ስትፈልጉ ጌታው ይላኛውን سنፈልግ ጌታችሁ ቢያመልጠንስ ይላኛውን ስትፈልጉ የሚያስፈልጋችሁ ሁሉ ይጨመርላችኋል ውዝደም ነው የመኖር ጥበብ ነው ያሸናፊነት ምስጢር ነው በዚህ ምድር ላይ ሰክሰስፉል የመሆን ሳይታገሉ የመንገስ ጥበብ ነበር ጌታ ይነገረን የእግዚአብሔር ጸጋ የእግዚአብሔር ግሬስ እኛን በማዳን ብቻ የሚገለጥ አልነበረም ከማዳን አልፎ በእያንዳንዱ የለት ለት ኑሯችን ስራችን ንግዳችን ምልልሳችን ኢቭን ገና ያላሰብናቸው እቅድ ውስጥ ያልከተተና ግን እግዚአብሔር ኦሬዲ የጨረሳቸው ነገሮች ውስጥ የሚያስገባ ነው የእግዚአብሔር ጸጋ ሳንታገል ምንደርስበት ሳንታገል ምንነክስበት ብሌሲንግ ነው ያለው በእግዚአብሔር ጸጋው እኔ ጸጋው ወንጌል ተምሮ እኔ የወደቀ የከሰረ የከሸፈ ሰው አላቀ ማቀው በዚህ ጸጋው ወንጌል ላይ የጸኑ በሙሉ ዛሬ የደረሱበትን ቦታ አቃለ ዛሬ የትጋንዳሉ አቃለ በዚህች ምድር ላይም በሌላውም ዓለም ላይ ይሄንን የጸጋው ወንጌል የክርስቶስን የተፈጸመ ሥራ የተጠናቀቀ ሥራ በጥርሳቸው ነክሰው ይዘው አለቅም ብለው ይሄን ታላቅ የምስራች ለሚሰማይ ነግራለሁ ብለው ዋጋ የሚከፍሉ ሁሉ የት እንደደረሱ አውቃለሁ በራሱ ጸጋ በባህሪው ይባርካል በራሱ ጸጋ በባህሪው ያላሰብክበት ስፍራ ላይ ያስቀምጣል ራሱ ጸጋ ባይነች ራሱ ማለት ነው በራሱ ጸጋ ባህሪው ነው ሰውን በዚህ ምድር ነገር ላይ ውጤታማ ማድረግ ባህሪው ነው የጸጋው ባህሪ ነው ከምስራቁ ዓለም ቀጥሎ ዓለምን በስልጣኔ አውሮፓ ሲመራ ነበር ማለት ስልጣኔ ከተባለ በጊዜው በነበረ ስልጣኔ ግን እነ ሉተር ጸጋው ያድናል በእምነት በሚሉ ሰዓት በወንጌል ያመኑትን በመላ አውሮፓ ላይ ጨርግዳ ግማሹን በየመኖሪያ በራፉ ላይ በሰዓት በመታቃጠል ጊዜ ድፍን የወንጌል አማኝ ይሄን የጸጋ እውነት ይሄን የጸጋ ቃል በጥርሳቸው ይዘው ነክሰው አለቅም ብለው በስደት አዲስ ምድር ተገኝቷል ሲባል ገና ምንም ያለማ ያልተገነባበት ያልተሰራበት በተፈጠሩ ጉዳቶች የታወቀ የተገኘ አዲስ ምድር አለ ሲባል የዛሬው አሜሪካ በፍልሰት ሄዱ እየተሳፈሩ ሄዱ ከሞት ከሰይፍ ስለት አምልጠው ከካቶሊክ እልቂት አምልጠው ሄዱ እና ዛሬ የትጋንዳሉ ታቃላችሁ ወንጌሉ ጸጋው በባህሪው ራሱ ብለስ ያረጋል ራሱ ይቀይራል ራሱ ነገሮችን ያስተካክላል ይሰራል ይባርካል ያልጠበቀው ቦታ ላይ ራስን ታገኛለህ ይሄን የሚቃወሙትም ሰዎች ደግሞ በዚህ ምድር እንኳን ቢሳካላቸው ባገኙት ነገር ሰላምና ደስታ ሳይኖራቸው ነው የኖሩት ሰው በክርስቶስ የተፈጸመለትን የዘላለም ህይወት ደስታ ካልቀመሰ እዚህ ምድር ላይ በምንም አይነት ነገር ደስታን ያገኛ አይችልም መዳንን አውቀ በመዳኑ ሐሴት ይያረክ ደግሞም የእግዚአብሔር እጅ ቀጥታ ስትረዳ ማየት በዚህ ምድር ላይ ብለሲንግስ ነው ይህ በለው ትልቁን ማዳን ቸል በማለት ኢየሱስን ለመሬቱ ጉዳይ ብቻ ማስፈጸሚያ በማድረግ ቸርች ጥሉጥል ማለት አገልጋዩም ቸርች የሚከፍተው ለዛ የመሬቱን ነገር ለሰው የማከካ አገልግሎት ማለት ሰው ቃያጭ ትንያለቹን በነገራችን ላይ የእግዚአብሔር ወንጌልና የአፍሪካ ወንጌል እየተለየ ይመጣል። የአፍሪካውያን ወንጌል አለ። የአፍሪካውያን ወንጌል ጳውሎስ አፍሪካዊ ስለ አይደለ አልሰበከው ጴጥሮስም አልሰበከው የአፍሪካ ብቻ ወንጌል አለ። እዚህ ውስጥ የሌለ ማለት የአፍሪካውያን ወንጌል። የአፍሪካውያን ወንጌል በምን ይታወቃል ሲባል ከአፍሪካ ውጭ ልሰብከው አትችል። አፍሪካ ውስጥ የሚሰበከው ወንጌል ሄደ አሜሪካ ላይ መስበክ አትችል። አውሮፓ ላይ የሚሰማህ የለም። አረቢያ ሀገሮች ሄደ ማንም የሚሰማህ የለም። የአፍሪካ ወንጌል ለአፍሪካውያን የተዘጋጀ ነው። እሱ ወንጌል በኢትዮጵያ ወንጌላና በክርስቲያኖች ውስጥም በእነዚህ በተማማቁት በጎረምሶቹ ቸርቾች ውስጥም እግሩን ሰዶ ተክሎ ተቆጣጥሮት ይዞታል። የአፍሪካ አፍሪካን ጎስፕል የሚባል
የአፍሪካን ጎስፕል ከአፍሪካው ጭማሰብከው አንድ ታዋቂ ናይጄሪያ አገልጋይ አፍሪካ ውስጥ በቃ እሱ ሲቆም በቃ ተወሰው ስብከቱ ነው መቆጭ ብሎ የሚያዳምጥ የለም ሁሉም ቆመው ነው የሚሰማው አሜን ማን ኦፍ ጎድ ኢየስ ይያሉ ነው የሚሰማው አሜሪካ ሄድኳለ ተጋብዥ አሜሪካ ነው ካናዳ ሄድኳለ በሰብክ አሜን ሚል ይለማል በጮ የሚቆም ይለማል ምንም ሰው ምንም አልደንቀዋል ከአፍሪካ ሲወጣ ወንጌል የማይሆን ወንጌል ይሄ እግዚአብሔር ወንጌል አይደለም ይዱና ለዓለም ሁሉ ስበኩ የሚባለው ወንጌል ዓለምን ሁሉ ስሰብክ ዓለም ሁሉ ተመሳሳይ ስሜትና ምላሽ የሚሰጥበት መሆን አለበት ወንጌል የኃጢያትን እዳና ፍርድ ከሰው በማስወገድ የተፈጸመውን የቤዛነት ሥራ ለሰው ልጆች ሁሉ መናገር ሲሆን አውሮፓን በሰብከው ሰው ኃጢያተኛ መሆኑን አፍሪካም ሰው ኃጢያተኛ መሆኑን የትም ሄደ ጃፓን ኃጢያት ሰርታል ብትለው አንድ አይነት ነው ሁሉም ያምናል በተረፈ ግን ትባርካለ ትወርሳለ ትጅላለ ስንት ቤት ስንት ፎቅ ላርግልሽ ቤቱን ስንት ይሁንል 3 ሚሊዮን ከፍ አርጎ 5 ሚሊዮን ነው ሰጠው ምናን እኔ ሄደ አሜሪካ ላይ በሰፍ ሚሰማ ይላል 1 ሚሊዮን ሰጠው ሲል እንዴት አርግ የኔ ካምፓኒ የሚከፍለኝ ይላልና ያስባል ያገናዝባል ካልሰራ አሜሪካ ላይ እንደማይበላ ያቃል ህጉ እንደማያስቀዶ ያቃል አይደለም አንተ ከፈትከው ቸርች ራሱ በፖሊስ ይታሰራል ቸርቹ ራሱ በማጨበርበር በመኒ ላውንደሪንግ ምናምን ተብለ ትታሰራል ትከስ አይቻል እኛ ሀገር ህግም እስከዚህ ነው እንደምታቆት ነው አፍሪካ እንደዚህ ነው እዚህ ይሰራል እንጫጫውበታለን ግን ነው ለጋል አይደለም ጤናማም አይደለም ሄደ ዱባይ ሀገር አሁን ዱባይ ሀገር ላይ ዛሬ እስቲ ክሌም አርጉ መኪና እስቲ መኪና መኪና እስቲ ሁላችሁም ዝም ብለ መኪና ደሞ እንዳታስብ ايه بدن باس ايه تننش مكينا استي كليم ارغو كليمج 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 هاليلويا كليمج ان جيسوس نيم او ان جيسوس نيم ما طافچا نو اندتامنه نو منفساي نو نغرو لمالت اس كليمج كليمج كليم ارغ كليم ارغ زولو باسابو بايزو اتمني ميل قال اندال اترس منيوتا اطيات اندونم اترس كليم ارغ ازاد اسبالك اني ما كان في 8 ان جيسس نه في 8 وسركو في 8 وسركو في 8 وسركو وسر دبي لا هيدهن بسبك يسمحل سوني ها 8 في 8 بيتو ياقوم لهلت ميستوچو 4 في 8 يالو اذا لالچو ميسو 3 في 8 يالو زي لراسو دمو ليلا اديس في منامن يغزا سويه استف كليم ارغو بتلو يسمحل እኔ ክሌም ሳላደርግ ገዝቻለሁ ይላል። እሺ ቤትን ስንት ላርገው ስንት ላርገው ሁለት ፎቅ ግራም ፕላስ 2 ግራም ፕላስ 2 ብትለውስ ግራም ፕላስ 2 የቀድማያቴ ቤት ነው። የኔ ቤት መዋኛ አለው እንትን አለው አትሰብከውም የአፍሪካ ጎስፕል ከአፍሪካ ስትወጣ ማንም በሰብክም የሚሰማ የለም አንተም ለመስበክ ይከብዳል ትሳቀቃለህ። ዛሬ አጫጭሷል ይሄን ቸርች ብለስት ገባ ልትገባ ስትል የቆመውን መኪና ስታይ ምን ብለህ ተሰብካል? አያ አፍሪካን ጎስፕል ቀደም እንዳልኳችሁ መኪና ውስጥ ሆነን ለምንቀረስ ሰዎች የተጀመረ የተሰበከ ወንጌል ቀደም እንዳልኳችሁ አይሮፕላን ውስጥ ሆነን ሰልፊ ለምንነሳ ወደ ፌስቡክ ላይ ለምንለቅ ወንድ አገልጋዮች የሚሰበከ ወንጌል ነው ጎስፕል ሮሜ ምራፋን ከቁጥር 1 ጀምሮ ጳውሎስ ለዚህ የእግዚአብሔር ወንጌል ተለየሁኝ ይህም ወንጌል በስጋ ከዳዊት ዘር ስለተገለጠ ከሙታን በመነሳት ግን በቅድስና መንፈስ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው እርሱም ክርስቶስ። ወንጌል ስለማን ብቻ ነው? ስለ ልጁ ኢየሱስ ክርስቶስ ስለ ላይኛው ስለ ጽድቁ ነው። ላይኛውን እና ጽድቁን ማለት ኢየሱስ ክርስቶስን ምትፈልጉ ምትጠሙ ምትጨምሩት ምታበዙ ሰዎች እስቲ የመሬቱ ሲጎልባችሁ እኔ ያኔ ውሸተኛ ሆናለሁ። ኢየሱስን ፈልገ ኢየሱስን ተጠምተ ኢየሱስን ጨምረ ስለ ኢየሱስ ሲሰበክ ደስ የሚልኮ ሆነ። ስለ ኢየሱስ ስንማር ምንድነው ትምርቱ አያልቅም እንዴ ጨርሶ ወደ ጸሎት አይገባ ትንቢት የለም እንዴ የምትሉ ሰዎች እትም አድርጅ ትዞራት አለ ትንቀጨቀጨታል በየዞርክ ትበላለህ እንጂ አትበላ። እስቲ ኢየሱስን የምትሉ
استي اغزابير لج متطمون استي لاينياون متفلغو جيتاچن نيغرن هين طباب هين ويزدم يلاينياون فلغو اسقدماجو منغستوننا صدقون فلغو يسوسن معناتنو اها يقرو كله من يونلاچو ما ميسفلغاچو كله چمروال بو خال تچمره بافون يزوالن بافون ناطمدوالن بلحال አንተን ብቻ ስንፈልግ ጌታችሁ ይሰራል በልሃል አንተን ብቻ ፈልኩኝ ግን ጌታችሁ አልተሰራም ብለ ዳፉ ቃል እናጠምደዋለን ፈትኑኝ ያለ ጌታን ፈትነዋለን ችግሩ ምንድነው ኢየሱስን ለመፈተን ጊዜ እንኳን የለም ኢየሱስን በአፉ ቃል ለማጠመድና ለመያዝ እንኳን ጊዜ የለም ኢየሱስን የእግዚአብሔርን ልጅ ከላይ የመጣ የተላከ መምህር የሱን ቃል በቃሉ አፉን ከማጠመድ ይልቅ يونا سوية تنستو هج غزاقس شبيلان تسيلان تالاقو ممنوري يتناقرون تسفار كما تبقي لك مثالا سنبدي لراسوم غراي قبو لراسوم مفتياتا تنستو اندي تونيا لرش اندزا تونا لر تغساقس لر تورسا لر تودس لر ترمس لر بزو قالوش نبرو اكسپائر دادر قوال وده في تدمو عدد اسكالاتي مطال جز بزي زمن تنستو تترمس لر ميلين expired አርጓል ሁሉ ጊዜ ከእግዚአብሔር ያለው ነቃል ከጊዜው ጋር ይነፍሳል ከጊዜው ጋር ያልፋል ምናልባት ያልደረሰበት አካባቢ ወጣውጣ ያሉ ቦታዎች እሱ ቃል ይሄድ ይሆናል ከተማው ውስጥ ይሄድ ነው ለቆ ይሄዳል አናው አሁንም አለ ትቦድሻለሽ ትጠረምሻለሽ ምን አለ እንደሆነ እኔ ብዙ ስለማላቃቸው ስለማንገናኝ ግን የጠፋ ይመስለኛል እኔ መከታተለው ምንድነው ወይ ሲጽፉ ወይ ሲለጥፉ በጽሑፍ ላይ ነው ማይጽፍ ላይ የለም ሳይ የመጠርመስ አመት የሚል አልገጠመኝም በዚህኛው አመት ይገጠመዋል የመጠርመስ አመት የጠርመስ አመት ማለት አገኛል ለምን የመጠርመስ አመት ብለው አወጁ አመቱ እኛን ሲጠረምስ እኛን ሲጠረምስ ህዝቡ ሁሉ ሲጠረምስ ዋለ ተቀየረ ማለት ነው አሁን ደግሞ አዲስ ነገር አዲስ ቃል ነው የሚመጣው እዚህ ውስጥ ያለው ቃል ግን አይረጅም አይቀየርም ትውልድ ያሳልፋል እየጸና ይኖራል ይገሰግሳል እንደዚህ ነው እኔ ያሰረኝ ጎባጣው ሰውዬ ጎባጣ ካህን ምን አያርገኝ አያገልግለኝ ስላለ ነው ጎባጣ ካህን ወይንም በጸጋ ስጦታው ጎባጣ የሆነ ሰው የጸጋ ስጦታ ግን ያለው ሰው በጸጋ ስጦታው ሁሌ የሚያወራልን የሚዘምርልን የሚሰብክልን ስለምን ብቻ ነው ለታችሁ ብቻ አንድ መዝሙር ነበር ሄኖክ ድሮ ያሳየኝ ነበርና ሰውየው ቁጥር 1 አንድ ሲዲ ለቀቀ ቪዲዮ ነገር ነች እና ጌታ ቤቴን እየሰራ ነው የሚል መዝሙር ነው በትክክል ሰውየው ቤቱን እየሰራ ነው የእንጨት ቤት አቆማል በትክክል እየሰራ እና በሩ ላይ ሆኖ ይጨፍራል ሰውየው እየሰራልኝ ነው ጌታ ቪዲዮ ነው ሁለተኛው ላይ ተጠናቋል ቤቱ እና እዛው በራፉ ላይ ምናም በሩን ከፈተውና ወጣ ዘማሪው አይታችሁታል የቤቱን በር እየከፈተ ወጣ ከዛ በኋላ በሩ ላይ ከሚስቱ ጋር ይጽፍራሉ መዝሙር ነው ቪዲዮ ሰርተው ወጣል የዘማሪም ጎባጣ አለው ልላችሁ እ እኔ ያፈር ቤት እኔ እንጨት ቤት ሰርተ ቪሲዲ መስራት ምን ያህል ጎባጣነታችን የከፋ መሆኑን ያሳያል በጣም ጥልቅ መሆኑን ያሳያል መዝሙሩም ጎባጣ አለው ልላችሁ ነው ያ መዝሙሩ የሚጎብጠው ዘማሪው ጎባጣ ከሆነ ድሮ ይለቀቁ ነበር ክሊፖች አሁን አያዋጣም ሰው አንድ መዝሙር ሲወጣ ይቀባበላል ዘማሪው ባዶ እጁን ነው የሚቀሩ በፊት ግን ሲዲ ይለቀቅ ነበር ምናምንና ገስተን ነው ምናየው እነዚህ ሲለቁ አይታቸዋል ይዘን ሰሞን ላይ ሰዎች የሆነ ቤት ጫማ ያድርግና ዘማሪው የቤት ውስጥ ጫማ ያረጋል የሆነ ጋውን ነገር አርገውና ፎቅ ላይ ይወጣ ምናምን ባረከኝ ጌታ ሆይ ምናምን እንት ፕላስ 1 ላይ ይወጣ ደረጃ ና ጌታ ሆይ እና ካሴታቸው ላይ አስተውሳለሁ ካሴታቸው ላይ ሀብል ዚጋት አንድ 3 ቀለበት መደዳውን ካረብ ሀገር ዛሬ መጣች ሴት ነው የሚመስል እዚህ ጋር 3 ቀለበት ካረክ ያ ነው ይሆን እ ከዛ ደግሞ እቺ ሸሚዙን ትንሽ ከፈት ያረጋትና ሸሚዙ አይታጫው እኔኛ ቤት ማአት ነው ያለው አሳያቸዋለሁ ማዘር ቤት
ناچن كفت هدرگون نیز سامانه او چوما بکلاین برو زمماروچ اگزی او مارن نه زتان او چونج زتان او چوما هلاین برو تگزی او مارن نکرسو کازازی شمیزونی کفتال کجینی یهابل اندت تای و دلای سواد زیانگو توگار متر بلوم نام نکاسی تلای اندزی بلوم نت دان سیدی کاسی توچ تزی راچ اندزی بلوم نت اندن ناینو چنواتن نیه بکار، اینجی تو لاین داده یه شرری در نمتاگ. این دنیا ویام تاس باله گوبتن نه، گوبات آوش نه برکاتن نه. این دیوبل منامن بارکه منام، مالات یورکو بیت باله بیت از پیاسهالو. یعنی چین کرمتاگ له هبله هروی گذابت بیت باله بیت. یعنی هم ورک اداره درم. یان میاکل کاراتی آللو یان میاکل یوشاسن سلطی میاکل ورک اداره درو یا پیاس سبال ورک بیت صبح گیتای دل زوبا گیتای دل نیا بذار چکر باور کن کالد سویا بذار ورک مناره کنی بلو مناره کنی بلو برکاتی نکن گوبات آن نت کامل کوبه یه فرجو زن مزمور لیت تیال عمتون ملوان، بامتاوی مریتک سوچاچ نی تایال، سل لاین یاو یللم، ورس یللم، دمسو یللم، تاج مریتو من زنورن زن متعینت نگرانم. پاولوس هنده یا کرونتوس اسرام مثبتن سایت مرتلای، بلی لو چم ملک تو چه سبب چم دراوی ناو، بالبت بوتالای، هدات چم مملکت چو ناو بالبت بوتالای. دمو با کرونتوس اسرام مسیتن سایت مرتلای باست ما رو کند زینه گرو چند نتنا کن گرونال اندن نهیمنوس النافیلیتوس یار لاغر گلوتی نهیمنوس النافیلیتوس کو پاستر سناچو لطفا یه چرش پاستر روش پاولوس گن تن سایه موتانیل نم زیون نبلا زیون تا تایمیلو بکا سلام کلی تا چونه وی تا چونه یه لایو ترسا سونو بوبات آنس نای کویانو کن زاد دنک نهاییانو دنک هندن جابر دنک کانن دایه گله کلینیال. آبید دنک من مالات نو، از آن لج مالات نو، دنک من دنو، از آن لج نو، تنشیه لج نو، وست لک سویه نو، تلک سویه اون نه دیمی آربه هم سام نامی اون نه کذاب و حالا گن قمتو عادگم قمتو ایت امرم عادگم زوال لبت سیمی آوتال زوال لبت اگرو جابا جابایل زوال لبت یشبتال یه دینکنده ای باره. لذی بگی تا بهت آمیستامت مکویت تکمیلوم. آسرامت مکویت تکمیلوم. بدرگی گیزم بگی تانم تکمیلوم. یه تترانو لما دگناو. با کریسوس لما دگناو. منم به ما وقت لما دکس آن یک زیابیرون لج به ما وقت لما دگن. یه تترانو. فیسون لندس آف. ارسون به ما من نه. ارسون به ما وقت تاد گزند دت اول. یسوسن پاولوس گنا علاو کام آنن بالچین گیزه لموت تکه گیزه نکر رنج به مسواه اندم مسواه سو هیوتن دمیالف من فسک دوس نگرو نیال زات میس بس هیف سلطه نم گدلو نم دمیگر لونی انگاتن دمی بتس گیتانو گرو نیال نگرگن بسیج بکر چلن گیزه این کان لاو کاو فردگار لاو کاو واو آلوز من آل باتاون زیبیتیال لنج بزود چاچنن آهن زیمبرلمن کویی بتنی کویی تا ادمی ادیل کندگان بیست تا آلوز آهن دگامی مانن لماو کنمی فرق ایگارم اچی ادیل بیست تا یعنی نه یعنی نام ده ادیل بیست تا یه دمیچ اماری بیست تا آلوز من یو تو آن دن اگر بچان اگر لگلو تن مایدن لمن مایدن بنور نه با اگر لگل نان تنو متکمو بیه دم لمنی تکمناو نگرگن بهتر رچو ساعت اینیم مفلگه و نگر بیهون لنجی با موتو لمسله و دگما ارسون لاوکاو لاوکاو منیا لاور اندماکاو القطرم سیزوی یسفال سدر سبت یبزال یک زابر لجی یسوس سبکیو سورد اسود تج اماریالو ستگاو سفینو عندنا دروسیز سو بزونه در خونه ای بازال. آوکیو دچار زاو آلچال کم سیمکرنم که متاوق میان فون تاوق ات زند.
كمتاوك يالفا لا درسو بكم لماوكسات موكرو ودمي هيدا لماوكسات موكرو لماوكسات موكرو يتغرماتشو يتغرماتشو دو ميغرمنو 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 يالاتشو دمياتشو سلسا سبا سمان ايغبال تيدا لاتشو لذي كمتاوك ميالفون ماوك انو يهيوت علاماو يمنور ترغمو وتيتا مام التونوت دستنيا متونوت بزي مدرلاي اني نور ريالو نور ያለው ምትሉት እዚ ምድር ላይ የማይታወቀውን ለማወቅ በመከራችሁ ቁጥር ነው በፈለጋችሁ ቁጥር ነው እሱም በተጠማችሁ በተራባችሁ ቁጥር ነው ደስታችሁ ትክክለኛም ይሆነው ነው ድንክ ሰው ግን ምንድነው ድንክ ሰው በጌታ ቤት ብዙ አመት ቆይቶ መንፈሳዊ ጻን ይሆነ ማለት ማያድግ ማለት መንፈሳዊ ጻን ልክ እዚ ገላትያ ላይ እንዳለው ገላትያ ምዕራፍ 3 قطر حازتين نانتم يكرسوس كهونا چيو انكياس يا ابراهام زر اند تسفاهم قال وراشوشنا چيو على قتلو مرافارات قطر عند نگرگن لالو يولا چو دنكو مالتي هنا بكتابيت بزو عمد قويتو قب منفس هايوس عن النتو استيال لسو مالتو نگرگن لالو وراشو حصان هونو باللبت زمن هلو لرجم عمت مالت لبزو عمت من هونو يمقويت بشتا حصان هونو يمقويت عدقا بقيت عبيتوست حصان هونو لبزو عمت يمقويت بشتا يهون الدفشنسي عالة مالت يا من دونة بيتروسي نقرنال ان حصان هونو باللبت ايبا يزو اسفرين بابر كناتهم يتنياهم هسان يتنياهم هسان يتجنون يبلع ليك أنا شري تلال إدقتو تمت أتان ليهون تلال جن إدقت فترةين إدقت فترةين هبتا ما غير جوتشم يا دقونو نعم أتجنا لا إدقت فترةين يتجنون بمبلاتي تدقان يوم كان شارق دليل أنو تكلنيا تنام ما مجاكب ليلا قديهون نا إدقت جن تنام إدقت جن نورمال إيه نعو جن أسفرين دنكنت ميبال متام اسفرين مسلاچو وراشو حصان بهونهبت غيزي وين بصاننتو غيزي አይደለም ميلو وراشو حصان هو نو باللبت زمن كله متام اسفري قال وراشو حصان هو نو باللبت زمن كله لبزو عمت ليون ይችላል 10 20 عمت ليون ይችላል እሱ ህፃን እስከሆነ ድረስ ህፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም በእንዴት ነው የሚቆየው ይሄ ሰው ነገር ግን አባቱ እስከ ቀጠረለት ቀን ድረስ ከጠባቂዎችና ከመጋቢዎች በታች ነው እንዴው ደሞ እኛ ህፃናት ሆነን ሳለን ካለም መጀመሪያ ትምርት በታች ተገስተን ባሪያዎች ነበር ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከግበታች የተወለደውን ልጁን ላከ እንደ ልጆች እንሆን ዘንድ ከግበታች ያሉት ንዋጅ ዘንድ ልጆችም ስለሆናችሁ እግዚአብሔር አባባት ብሎ የሚጮ ልጁ መንፈስ በልባችሁ ስላከ ስለዚህ ከእንግዲህ ወዲህ ይልና ብስለትን ይው ስታድግ እዚህ ጋር ትደርሳለህ ልጅ ነህ እንጂ ባሪያ አይደለህም ወደሚልውቀት ልጅም ከሆንክ ደሞ በክርስቶስ እግዚአብሔር ወይም ወራሽ ነህ ወደሚል ዕውቀት ስትመጣ ከቻይልድሁድ ወደ ሰንሺፕ ውስጥ ገባለ ወይም አዶፕሽን የሚባለው አዶፕሽን የሚለው ማለት ነው አዶፕሽን ማለት የኛ የጂማ አንዳንድ ሰዎች እንደተረጎሙት አይደለም እነሱ መዝገበ ቃላት ላይ ሜሪት ላይ ሄዱ አምሳሉ አክሊሉ መዝገበ ቃላት ላይ ሄዱና አዶፕሽን ማለት ማደጎ ኦ የእግዚአብሔር ልጆች አይደለም የማደጎ ልጆች ነን ኖ ኖ ኖ ኖ ኖ ኖ ኖ adoption ከእግዚአብሔር ከመወለድ ልጅነት ከማግኘት በኋላ የሚመጣ ሁለተኛ ስቴፕ ነው መደበኛ እንግሊዘኛ adoption ምንድነው በአማርኛ ማደጎ የማደጎ ልጅ ጉዲፈቻ adoption እንግሊዘኛ ታረሙ እኛውን ያምሳሉ አክሊሉ ሜሪት ምናምን ዮክስፎርድ አይደለም የጳውሎስን ወንጌል ነው ምንሰቆ ጳውሎስ ያን ቃል የተጠቀመበት ምክንያት አንድ ሰው ከእግዚአብሔር ሲወለድ ገና ህፃን ነው የሚሆነው ህፃን ልጅ ነው የሚሆነው ገና ትንሽዬ ልጅ ነው ከዛ በኋላ እንደሞ አዶፕሽን ውስጥ ገባ ምንለው ግን ወራሽ እንደሆነ ሲገባው ሰንሺፕ ማለት ነው
ከቻይልድሁድ ወጥተ ወደ ሰንሺፕ ስትገባ ቻይልድሁድ ላይ ያለ ጸሎት ኝኝኝኝ ነው እንደ ጻን ጻን ልጅ ተነስተው ዳቦ ይዘው አይበላ እንጀራ ቆርሶ አይበላ የጻን ልጅ እቺን ለምታከል ቁንጣሪ እንጀራ አልቅሶ ነው የሚበላው እነት ውሸት የናቱ ጡት ወተት የሱ እንደሆነ ያወቀ ጡት ስጭኝ አይልም ወመሄዱ እንት ነው ስታጎርሰው ዘው አይ ብሎ እንት እነት ውሸት ገብቷቸዋል በመንፈሳዊ ነገር ነው ማውራላችሁ ሁሉን ነገር እግዚአብሔር የሚሰማው የሚያመስለው መብቱ እንደሆነ ማያውቅ የሱ እንደሆነ ማያውቅ በእያንዳንዱ ነገር እግዚአብሔርን ካላለቀስኩ አይመልስልኝም ብሎ የሚያስብ ሲጸልይ አብዛኛው ጸሎቱ ላይ ለብዝ ረጅም ደቂቃ እባክህ እግዚአብሔር እባክህ ሚል እንደ ጻኑ ማለት እየዬ ካላለ የሚሰጠው ማይመስለው ፍርጁን ከፍቶ እቃ ማያወጣ በአባቱ ንብረት ላይ ሁሉ የተሾመ እንደሆነ ማያ ክርስቲያን እየዬ ኝኝኝኝኝኝኝኝኝኝኝኝኝኝኝ ሚል እሱ children of God ናቸው እነሱ children of God እዚ children እንደሆኑ የሚቆዩ child እንደሆነ የሚቆይ ማአት ሰው ነው ያለው ግን ወደ አዶፕት ስንገባ ወደ ሰንሺፕ ስንገባ ግን ክርስቶስን መምሰል ይባላል ክርስቶስ በቤቱ ላይ ጌታ እንደሆነ አንተም በእግዚአብሔር ንብረት ላይ ጌታ እንደሆንክ ማውቅ ይሄው ገላትያ ላይ ዕብራውያን ምዕራፍ 3 ላይ ለኢየሱስ በቤቱ ሁሉ ላይ ተሾመ ነው እዚህ ደግሞ ገላትያ ላይ ልጅ ግን ህፃን ሆኖ ባለበት ጊዜ ሁሉ ምንም የሁሉ ጌታ ቢሆንም ምንም ቃል ለተጻፈው አንድ ክርስቲያን ህፃን ሆኖ ባለበት ወራት ሙሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም አዶፕሽን የሚለው ቃል ከመንፈሳዊ ህፃንነት በመውጣት ክርስቶስን መውረስ ክርስቶስን መምሰል እሱ ሳይሆን አንተ ክርስቶስን አዶፕ ስታደርገው ማለት ነው የቃሉ ሐሳብ ብስለት ነው እድገት ነው መውረስን ማወቅ ነው ከህፃንነት ወጥቶ እንደ ባላምሮ መጸለይ እንደ ወራሽ ልጅ ማሰብ በእግዚአብሔር ንብረት ላይ እንደ ተሾመ ልጅ ሆነ ማሰብ እንደዛ መዘመር እንደዛ መጸለይ ወርሻለው ገብቻለው ጸድቄያለው የሚል ሰው መሆን መቻል እሱ አዶፕሽን ውስጥ ገብታል ዛ ደረጃ አዶፕሽን ደረጃ ያልደረሱ ተወልደው ያቆሙ ማአት ልጆች አሉ ማአት ልጆች እነሱን ምን ይላቸዋል ድንክነት ይላቸዋል የድንክነት ችግር ነው የህፃንነት ምልክቶች እና የመንፈሳዊ ህፃንነት ምልክቶች ማአት ናቸው በወንጌላት ላይ ኢየሱስ ለምሳሌ ጨዋታ ይወዳሉ አለ ጌታ ጻናት ልጆች በየገበያው ሁሉ መዝፈን ይወዳሉ አለ ኢየሱስ ነው ያለው አንዱ ጻናት ምልክት ነው ጸንቶ መቆም አለመቻል በሐዋርያት ትምህርት ላይ አባቶች በሰጡት ነገር ላይ እግሮች ይላላሉ እና ገነዳ ዴ ዳ ልጅን ምናምን ትይዞ አይነት ሰው አለ እና መንፈሳዊ ጻንነት ነው ቆይ መንፈሳዊ ጻንነት ነው ዳዴ ምትይዞ አለ እንደዛ አይነት ነገር አይታል አንዳንድ ጻን እንዴ ስታቆሙ ራሱ ማለት ነው እንደዚህ ቀጥታ እንኳን አይደም ጻን ጻን ወዴት እንደሚሄድ እንኳን አጣቀም ወዴት ስትለቀው እንደዚህ ና ና ያልከው መጀመሪያ ወደዚህ ነው ይሄድ አይደለ አይደል ወደሱ አንተ ወዳንተ እየጠራው እኮ ነው ወዳንተ እየጠራው እሱ ወደዚህ ይሄዳል ከዛ አዋሳ ይደርስና ተመልሶ አንተ ጋር ይመጣል ጅማ ማለት ነው ተቀበለው አለ እንዴ ያለ ነው ይሄዳል ايه ولي صانم انزين كتقس بتقس اوتچ ያሳይቻል ውርጦ አሳስተም እንከበካቢ ፈልጋሉ ኢየሱስ ጻናት ልጆች በገበያ ላይ በቀሚ ዝብረቅርቅ ያለ ነው መረዳታቸው ዘፈናቸውን ሁሉ ኢየሱስ ነግሮናል አይደል ነግሮናል በገበያም ይዘፍኑ ልጆችን ይመስላል አኖ ሙሻ ወጣና ታለቅሱም ዘፈንን እልላትሉም እስክስታ ተወርዱም ይያሉ ይጫወታሉ አለ ይሄ አሽሙር ነው ሌላ ጊዜ እናወራለን ምንም ብታረግለት ወይንም ምንም ብትንብትል አመልም ማያጣ እንደዛ እንደማለት ነው ይሁንና መፍቴው ምንድነው ለድንክነት መፍቴው ምንድነው ጴጥሮስ በመልእክቱ ምን አለ ታድጉ ዘንድ ጸልዩ አይለም እንዴ ምንድነው ያለ ለማደግ ምን አርጉ ነው ይላል ቅባት ተካፈሉ አላላል ኢትዮጵያ ውስጥ ቅባት ያልተካፈላል
قبات يالتكفل ما نال تكففلنكو تكففلنكو سفروس تكففل مندر تكففل كونفرنس لاي تكففل ادغت غنا يمط لما ادغ قبات تكفل نو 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 مصحفو تادغو زند نيا تنكول ليللبتن يقالون وتت تمن يمنون وتت بقى مصحف قدوس نو ينجر ياهم كيسوس غار اتقو ينبر حواريا نو ينجرن بيتروس ميبال ما دك فلقاچو تنكول ليللبتن من معنات نو تنكول ليللبت وتت يقالوا وتت معنات تنكول ليللبت وتت ني هاجر هي يغبانا الترغو ابزانيو من تطا وتت من ياللبتن تنكول ياللبت وتت من معنات يقطعطنا معنات وهاي تغلبطبت قرص البانات نو ميامطو مصحفو تنكول ليللبت معنات بن بيتروسم زمن سوت وتت است من يادرغالو معنات ابيت ابيت يما يما قطعطن سرال معنات لذي عند وردة ما لدينا تنكول ليه اللبت عند تصعفة عند تعلبة أرجنالون كسما يمتعون يالك أتنهون برقيت مصعف كدوس انديل عالقن من دنه يالا ما تشمره الزيوست يهد تصعفة كالفين بلا كالفين مبال من يأكلوها ما تشلس الزيوست يهد تصعفة أرمين بلا يوني سفر وهمتت مدب عليك يوم أرمين كالفين يبال كيس يوم كيس يونالوه باستر كذا وجهو تيج أمرات جوالن دزيوست لوتر بلا بدم بيال برالت كيس اندي تزيوست كتال لوتر وكوي برالت عالي نگرن ما آت يال برالت نگرن لوتر سقا بهمنت يادن عالبولا وقوم اقزيابيرو اللي قيزي ميتقلت النگرين ميقلتو باندسو بمولات هيدل بكدوس مصعب بيتشانو نغر بمولات ميغلطو باند سو تكفلو يغلطال بلوتر صقاو بمنات يادنال بكلي يهونه نغر ياله بن داربي دغمو سلمنتق لوتر سلمنتق عاقم تاقالاجو ان ماتيو هنري ان لوتر اكو كبيتيرسيا اندمتنتق عاقو لوتر يمنتق ماغلط يلوم يسبا سوباي ماغلط يلوم اسرائيل مسبسب ماغلط يلوم لوتر يترسى نغر بنسو بكل دمو وطا الذي يلوترن صقا بمنت يكلين يونه نغر ينزين دمو منتق كلهم يمطاو باولوس كصافه وسط بزمنات كاثوليك يدبقچو ناوطو سياوطو هيدن باولوس يالون انن اها لك باولوس اندين يالو تلال انجي بقلم اموت ايبال من اغبان سلاناي سوت باولوس بلوال وي قدوس مصحف يلال وي علقكو منن ما چقاچاك يادل سو يو بابا سلونه باستر سلونه አይደለም بابا سو ابيت ارسو من يلالو اني املو مدان بيسوس نو مدان بيسوس نو او لك ناتشو باستر وانت من تلاله سمتاچو تالا ود امبيتي نو مصلي يالو باستر ايه ابدوش مياقربو عند غازيطنيا الله لابدوش ناتشو يغنانيونا انترفيو ادرك متا اني يال ابات ني تولدكو تالا بروفيت منامن ناتي يال ابات ني ولدچيني الله ايه انتي كرايست نو بمدر لا يالا باك كنات بيتشا يتولدو ماننا يسوس نو اسپيريتو سلمماكو لك اندزا سياورا اني ازا درسانو روفايل نو تزيالين اورثودوكس تقمانيا لچ اغزابير يسطات زاري لاي ماننم پينتين دامتاتا غنا سياورا اندنقابت يادرگين بلجنت يسو استمارچين تراتوش ناچو درسانو روفايل لاي درو تطتن سمنو انتنول ሴትየዋል ጽንሴላትም ነበር ምናም ልትወልድ አልቻለችም ባልም የላትም ከዛ ሩፋኤልን ነገረችው ተስላ መጣች ሩፋኤል ልጅ ስጠኝ አለችው ስትመለስ ጓደኛዋን ኤድሮ ሴትየው አገኘች ሰላም ሲባባሉ ሲሳሳሙ ግዜ ያቺኛዋ እርጉዝ ሴት ነችና እቺን ስትስማት እቺ አረገዘች ያለ ወንድ ይሄ ምን ይመስላል እንዴ ዝም ብሎ ፈኒ ነገር ነው ግን ምንድነው ከዚህ ጀርባ ያለው በድንግልና ተጸንሶ በድንግልና የተወለደውን ያንዱን አዳኝ ስዕል ማጥፋት ማደብዘዝ ሌላም እኮ ያለው እንዴ ተወለደ አለ በለ ዋናውን ብቻኛውን መሲ ከቁጥር እንዳትቀጥ ማረ ሰይጣን ሌላ ነገር የለው
صادق نبره سبات غزي موتو سبات يتنسى فلطوت قرطوت بسات اكطلوت بسات الغا درغو طبسوت منبلو بوفچو فشتو بتنوت منبلو اهونم سينسى اهونم اندزي ارغوت سبات غزي موتو سبات غزي اندينسى طقرنا قي قلم ينكر سيصفل يغبا سبات غزي موتو تنسى ميبال ترت مصاف فلغو سايهون يان سيانبو يان سيسمو يا يسوس مكرى يقلبحال من يسوس عندي አይደል ሞቶ የተነሳው ትላል የሆነው ነው ምነግራችሁ እነዚህ ተረቶች በትሉዱ ላይ አመጡት ገና ኮትቼ በሶስተኛው አመት ወይ ሁለተኛው አመት ላይ ኮቴና ድርጌ ትምርት ማር ነበርና ትምርት ለመማር ሲሄድ የሚያቆኝማ ሆይ አገኙ አንተ ጆባ አትመለስም አሉኝ ኮት ስላረኩ ጆባ ነኝ ለሳቸውና አንተ ጆባ አትመለስም አሉ አይማ ሆይ አይቀልዱ موت قرطناو يسوس كاللوت يطفالو مدان بيسوس نو يالو زيو داغتو لا ياوراهاچو من دهلوين تاقالا جورجيس لما نابا كبلو نو سبات غزي موتو سبات غزي تنس لني سيتيو يا يسوس وسدو غرفو سقالوت موتا تنس علق قلال الغا لا يرغوت كسر بسات ياقاتلو سيلبلبوت او سيل الكديم بلو ከዛ ሞተ ከዛ ከእንደገና ተነሳና ሰላም ለናንተ ይሁን አለ እሄ ሰው ያልቻል ነው ማሉና ብጭክክክክክክክ አርጎ ፈጅተውት ምናምን ርሻማል በጠኑት ሰባት ጊዜ ስትገለው ማን የቀለለብ ይመጣል ኢየሱስ እኔ አውቃታለሁ የሰይጣንን ተንኮል አንዱን መድኃኒት አንዱን መሲህ አንዱን ያለም ቤዛ አንዱን ያለም ታዳጊ ለማደብዘዝ ለማቅለል ለማሳነስ ገጸ ባህሪ ቅዱሳን ገጸ ባህሪ ነገሮችን ይጽፋቸዋል አቋሉ አመጣጡ ይገባኝ ይሄም እንደዚህ አለ ጭራሽ ምጸልይ ወደ ማርያም ነው አለ ፕሮፌት ነኝ አለ ከዛ ደግሞ እንደምንስቅበት ገብቶታል መሰለኝ እና ይሄን ከተና ይሄን ኢንተርቪው ካደረኩ በኋላ የሚሳደቡ ሰዎች ካሉ በሶስት ቀን ይሞታሉ አለ ያዙልኝ ሁሉ ጊዜ ውሸታም ነቢያት ትልቁ ችሎታቸው ማስፈራራት ነው ሁሉ ጊዜ የሚስት ህዝብ ደግሞ ትልቁ ችሎታው መፍራት ነው ትልቁ መገለጫው ሐሰተኞች ማስፈራራት ነው ስራቸው ዘዳግም በእነሱ መንፈስ ደግሞ የተጠመዱ የህሊና ባሪያዎች ደግሞ ትልቁ ችሎታቸው ፍርሃት ሃይማኖት ጥንካሬው አባላቱን በማስፈራራት ጸምደዶ መያዝ ነው በክርስቶስ የተገኘውን ቤዛነት በክርስቶስ የተገኘውን ልጅነት በክርስቶስ የተገኘውን ክብር በክርስቶስ የተገኘውን ስፍራ ሰዎች ማወቅ ሲጀምሩ ሃይማኖት ኃይሉን ያጣል ሰዎች ወደ እግዚአብሔር ልጅነት ክብር ሲመጡና ያን ክብራቸው ማወቅ ሲጀምሩ አስጨናቂዎቻቸው ይሸነፋሉ አስጨናቂዎቻቸው ይዋረዳሉ በተረፈ በክርስቶስ የተገኘውን ማንነት ክብር ስፍራ ሳጣው አስጨናቂዎችን ሰበርኳቸው እያስጨነቀ ያለው ራሱ ሰውዩ አስፈራሪዎች ኮናኞች እንጂ ማንነትን ማለት ባለፈው ዳኝ ጠዋስ ያስተምር ሰምታችኋል ሰውን እኮ የሚያስፈራራው ሰውዬ የኤፌሶኑ ሰውዬ ነው ኤፌሶን ላይ ድሮ በኃጢአታችሁ ሙት ነበራችሁ የተባለው ሁላችንም ነን አይደል እኮ ሙት የነበርነው ሰዎች ድነን ከመጣን በኋላ ማንን ነው የሚያስፈራራ እኔ እዚህ ጋር ቆምኩ ሰውዬ እኮ በኃጢአቴ ሙት ነበርኩ ከልጁ ጋር የወሰደኝ ነው ቆምኩት ማንኛና ነው አንተ አትድንም እኔ እድናለሁ እንዴ ሁላችንም ሙት የነበርን ሰዎች ነን ሙት የነበርን ሰዎች ነን እንግዲህ እነዚህ ነገሮች የሚያሰሩኝ ትምርቱ ነው ድንክ ብዬ እንግዲህ ከዚህ በላይ ምን ድንክ ካለ መጽሐፉ እኔ እንግዲህ ላውራም ይችላል እንደዚህ ነው መጽሐፉ እኮ ድንክ አላቸው እኮ ሰዎች ነሱን ለማብራራት ደግሞ ማብራራለህ ይሄንን እንደዚህ አይነት ድንቆች ገላትያ ላይ ቀድሞ የጻፈው የባርነት መንፈስ የሚሰማው ማንኛውም ክርስቲያን እዚህ ቤት የእግዚአብሔር ልጅ መሆኑን የሚጠራጠር እሱ ድንክ ነው ልጅ መሆኑን እርግጠኛ ያልሆነ ሰው መወለዱን ዘር መካፈሉን መውረሱን ከነድካሙ የአምላክ ልጅ መሆኑን የማያውቅ ሰው መረግ ላይ አይውጣ አያገልግል ተምታቶበት ያምታታል ግራ ገብቶት ግራ ያጋባል ተኮንኖ ይኮንናል መዳኑን እርግጠኛ ስለአይደለ ሰውን በማስፈራራት ዘመን ይጨርሳል መጀመሪያ መንፈስ ቅዱስ ያረጋግጥል ቃሉ ያጽናል በውስጥ እደግ የእግዚአብሔር ልጅ ምስክርነት ካብ ይወጣ ምስክርነት እግዚአብሔር ስለልጁ የተናገረው ምስክርነት በአንተ ውስጥ ይጽና ያን ጊዜ
ድንግነት አልቋል ማለት ነው። ደረፈ ህፃን በመሆን መቆየት አንዱ ምልክት ገላትያ ላይ የባርነት መንፈስ ነው፣ የባርነት ስሜት ነው። ህፃን ሆኖ ባለበት ዘመን ሁሉ ማን ወራሹ? ወራሹ ህፃን ሆኖ ባለበት ዘመን ሁሉ ምንም ባባቱ ቤት ላይ ወን ባባቱ ንብረት ላይ ወን ባባቱ ርስት ላይ የሁሉ ነገር ጌታ ቢሆንም እሺ ባባቴ ነገር ላይ በሉ በሁሉ ነገር ላይ ጌታ አርጎ ሾሞኛል ወራሽ ስለሆንኩኝ በሉ ባባቴ ሀብት ላይ ባባቴ ርስት ላይ ባባቴ መንግስት ላይ ልጅ እንጂ ባሪያ አይደለሁም እንደ ልጅ እንጂ እንደ ባሪያ አልኖርም በሉ ነቢያት በሉ የብሉይ ነቢያት በእግዚአብሔር ቤት ውስጥ እንደ ባሪያ የታመኑ ናቸው እኔ ግን በሉ ባባቴ ቤት ላይ እንደ ልጅ የታመንኩ ነኝ መጽሐፍ ስለሚል ልጅ ነኝ እንጂ ወራሽ አይደለም ከእንደገና ለፍራት የባርነትን መንፈስ አልተቀበላችሁ በሁሉ ላይ ግን ጌታ የሆነው ልጅ ህፃን ሆኖ እስከቆየ ድረስ ምንም የሁሉ ጌታ ሆኖ ልጅ ቢሆንም ነገር ግን ከቶ ከባሪያ አይለይም ከባሪያ አስተሳሰቡ የባሪያ ነው ጸሎቱ የባሪያ ነው መዝሙሩ የባሪያ ነው ስብከቱ የባሪያ ነው ምንድነው የባሪያ መዝሙር ምንድነው የባሪያ ስብከት ይታወቃል የባሪያ ስብከት ባሪያ የሚያወራውን አይነት ማውራት ነው ባሪያ ምን ብሎ ነው የሚያወራው ባሪያ አንደኛ ቤቱ የኔ ነው ብሎ ያምን የጋሽዬ ነው ብሎ ነው የሚያምን የጌቶች ነው ብሎ ያምናል በቤት ውስጥ ያለው ንብረት እጠቀምበታለሁም የመጠቀም መብት አለኝ ብሎ አያስብም ጌቶች ካልፈቀዱ ምንም ነገር አልነካም እሳቸው ከመሃል አንድ ፍሪዳ ፈቅደውልኝ አርደህ ብላ እስካላሉኝ ድረስ ፍሪዳ አርጄ መብላት አልችልም በአባቴ ቤት ያለውን ነገር ርስቴ እንደሆነ አላውቅ ከዛ በኋላ በአባቴ ቤት ያለ ሰው ፍሪዳ ራሱ አርዶ ሲበላ ስታይ ወይም ታርዶለት ሲበላ ስታይ ባሪያዎቹ ፍሪዳ ዘጋሽተውለት ያ ሰው ሲበላ ስታይ ምን ትላለህ አይነ ምቀኛ ትሆናለች እኔ በአባቴ ቤት እስከዛሬ ድረስ ታማኝ ሆኜ የኖርኩኝ አንዲትም እንኳን ጠቦት አልታረደልኝም ነገር ግን ይሄ ወንድም ከሌ የትም ውሎ ውሎ መጥቶ ዛሬ እዚህ ገብቶ ዛሬ እንደዚህ ደርሶ አባቱ ምን እንደሚል ታውቃለህ እንዴ ምን ይላል የተጻፈ ነው እስካሁን ማውራላችሁ እሺ ኢየሱስ ነው ነገራት አባቴ ወንድ ነው የሚለው አንተ የኔ የሆነ ሁሉ እኮ ያንተ ነው እና እግርን ሰብስበ እጅን ሰብስበ ቸርች ውስጥ ቁጭ አልከው ጸባኛ መስለ እኔስ ካርድልን ነው የምጠብቀው የኔ የሆነ ሁሉ ያንተ ነው የፈለከውን ነገር ከአባቴ ቤት መጠቀም ትችል ነበር አይ አሎ ያው ነው ጠፍቶ የመጣውም ልጅ አንተ የተቀመጥከው ምን ለያችኋል ጠፍቶ የመጣው ጥሩ ጎኑ ያባቱ ንብረት የሱ መሆኑን ማወቁ መጥፎ ጎኑ ደግሞ ይሄን ንብረት የት ጋር እንደሚጠቀም አለማወቁ ጠንካራ ልጅ ነው ያባቱ የሆነው የሱ እንደሆነ ያውቃል ግን ድርሻን ሰጠኝልና የት ይዞት ይሄዳል አቤት አጉል ቦታ ይዞት ሄደ ካጓጉል ሰዎች ጋር መጽሐፍ ቅዱስ እሪያዎች ይላል ወም ካሳማዎች ጋር ተጠቀመበት ካሳማዎች ጋር መዋል ጀመረ ወንድማችን እከሌ ካሳማዎች ጋር መዋል ጀመረ ከሪያዎች ጋር መዋል ጀመረ ከፖዚሽን ወረደ አለ ስፍራው ተቀመጠ ቆሻሻው ወንበር ላይ ተገኘ ግን ያባቱ ቤት ንብረት የሱ እንደሆነ በደንብ የገባው ይሄ እንግዲህ የዳንከው በጸጋ ነው በህግ አይደለም እና የእግዚአብሔር ልጅ ነው የሚል ትምህርት ተመሮ ወራሽ እንደሆነ ርስት የሱ እንደሆነ ንብረት የሱ እንደሆነ ገባው ወይኔ እኔ ቆስከዛሬ ይምድን አይመስልኝም ነበር ምናምን ሃሌሉያ አለና የለም የለም ልጅ ቀጣይ ትምርት ነበረው እሱን ሳይማር ሄዶ ማለት እና ከሪያዎች ጋር ይያል ያለው ማለት እሱ ማለት ግን እሱን ልጅ ምናደንቀው በሚንደነው ሪያዎች ማህል ቆጭ ብሎ እንደ ሪያዎች አያወራ ምን ይላል እዛው ማህል ቆጭ ብሎ አቤት በአባቴ ቤት እኮ ብዙ መብላላል ብዙ ነገር ወርቅ ብር ሁሉ አለ ቤት ቤት እዛው ነው በአባቴ ቤት ሪያ ማህል ቁጭ ብሎ አባቴ የሚል ሰው ይሄ ነው የሚገርም ነው እ ቆሻሻ ማህል ቁጭ ብሎ አባቴ የሚል ይሄ ደግሞ እዚህ ቁጭ ብሎ አባቴ የማይል ነው ይሄኛውም ዘግናኝ ነው እዚህ ቁጭ ብሎ ያባቱ የሆነ እሱ መሆኑን አያውቅም
ናባትዮ ያለው ያንን ነው የኔ ሆኖ ሁሉ ያንተ ነው ግን አጣቀም ነበር እንዴ እስከዛሬ ለካኔ እኮ ይሄ ልጅ ምንድነው እጅና እግሩን ቆልፎ ስብስብ ብሎ ሚኖረው አቤት ጸባይ ላለው ለካ አንድ ቀን እንዳወርስ ነው እንደወረስ ካጣውቅ ለካ አንድ ቀን ልጅነቱን እንዳረጋግጥል ነው የምትፈልግ እንደወለድኩ አጣውቅ የኔ ቤት ሁሉ ያንተ እንደሆነ አጣውቅ ለካ አንድ ቀን ይያልክ ቁጭ ብለሃል እና ተገሰጸ ያንን ዓለም ገሰጸችው ይሄንን አባትየው ገሰጸው ያንን ዓለም ሂሳቡን ሰጠችው እዚ ደግሞ አባትየው ይሄንን አስተማረ ሚገርማቹ ነገር ያ የሉቃሱ አባት ወይም እግዚአብሔር አባት የቤተ ክርስቲያን አገልጋይ ዓለም ሆኑ ተቀመን ለመሰላቹ ልጁ ዛሪያዎች ጋር ሄዶ ተደቆሶ አፈርደች እኔ ደስ ሚለኝ የገባው ጸጋ የገባው ሰው ሊሄድ ይችላል አይሄድም ሊሄድ ይችላል ሲመጣ ግን በደም ባርጎ ተደቆሶ ነው የሚመጣው ጸጋ ያመጣዋል ግን ተደቆሶ አፈርደች ይበልቶ ነው የሚመጣው እና ምን መስሎ መጣ ቡቱቶ ሆኖ መጣ በአባቴ ቤት ይያለ ከዛን የሚገርመኝ ድሮ ላይ አባት ከሩቅ ሲያው ልጆች ናቸው የሮጡ የሚሄዱት አባዬ መጣ ብለው ሮጠው የተደነቃቀፉ የሚሄዱት በዛን ባብ ላይ ግን ልጁ ደርቆ ቆሟል አባትየው እየሮጠና አቀፈው ነው የሚለው ሮጦ ሄዶ ልጄ ይያለ አስብ አባትየው ነው የሚሮጥ ይሄ ነገር ይገባቸዋል እኔ በደንብ አልገባኝ ማን የሚሮጠው አባትየው ልጁን ባየው ጊዜ ሮጦ ሄደና አቀፈው ነው የሚል ሄዶ አቀፈው ያሞኔ ድንክም ቢሆን ልጅ ነው ለማለት ድንክም ምንድነው ልጅ ነው እንዲያድግ ምን ያድርግ ወተት ነው ተንኮል የሌለበት የቃሉን ወተት መመኘት